በዚህ በህወሓት የሽብር ቡድን ምክንያት ወረራ በፈጸመባቸው አካባቢዎች ላይ የተለያዩ ውድመቶችን እንዳደረሰ ይታወቃል። ውድመት ካደረሰባቸው ተቋማት መካከል ደግሞ በተለይ በስፋት የጤና ተቋማትን ነው በከፍተኛ ሁኔታ ያወደማቸው። እነዚህን የጤና ተቋማት ከወረራ ነጻ ከሆኑ በኋላ መልሶ ለማቋቋም የተለያዩ ጥረቶች እየተደረጉ ይገኛሉ። እውነት ነው። የጤና መሰረተ ልማቶች እንግዲህ በቀጥታ ህብረተሰቡን ታሳቢ ያደረጉ ናቸው። አሸባሪ ቡድኑ በወረራ በቆየባቸው የአፋርና የአማራ ክልል አንዳንድ አካባቢዎች ላይ ከባድ የሚባል ውድመት የፈጸመውም በእነዚሁ የጤና ተቋማት ላይ ነው። በሺዎች የሚቆጠሩ የጤና ተቋማት ናቸው ከፍተኛ ውድመት የደረሰባቸው። እነዚህ ተቋማት ታዲያ የበርካታ ሰዎችን ህይወት መታደግ የሚችሉ ናቸው። እናቶች የሚወልዱባቸው ተቋማት ናቸው። ሰፊ ስራዎችን የሚሰሩ ናቸው እና ከዚህ አንጻር የደረሰው ጉዳት በጣም ሰፊ የሚባል ነው። ነገር ግን የሁሉንም ርብርብ የሚፈልግ በመሆኑ የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅም በዚሁ በሽብርተኛው ህወሓት የወደመውን የጭፍራ ጤና ጣቢያ ወደ መጀመሪያ ደረጃ ሆስፒታል በማሳደግ ጭምር የመልሶ ማደራጀት ስራ እያከናወነ መሆኑ ነው የተነገረው። የጭፍራ ጤና ጣቢያ እንግዲህ በሽብርተኛው ህወሓት ሙሉ በሙሉ መውደሙ ይታወሳል። ኮሌጁ ይህንን ጤና ጣቢያ ካለበት ደረጃ በማሳደግ እንግዲህ ከጤና ጣቢያነት ወደ መጀመሪያ ደረጃ ሆስፒታልነት በማሳደግ የመልሶ ግንባታና የማሳደግ ስራን እያከናወነ ይገኛል ማለት ነው። እውነት ነው። በተደጋጋሚ እነዚህን አካባቢዎች የጎበኙ ሰዎች ሲናገሩም በትምህርት ዘርፍም ሊሆን ይችላል፣ በጤና ዘርፍ ወደ ነበረበት አይደለም መመለስ ያለባቸው፣ ከነበረው አሻሽለን ነው ልንደግም የሚገባው የሚል ነገር ያነሱ ነበርና ዛሬም እየተከናወነ ያለው ነገር እንግዲህ አንድ ትልቅ ማሳያ ነው ማለት እንችላለን። የቅዱስ ጳውሎስ ሆስፒታል ከጭፍራ ጤና ጣቢያ በተጨማሪ የደሴ አጠቃላይ ስፔሻላይዝድ ሆስፒታልን መልሶ በማደራጀትም አገልግሎት እንዲሰጥ ማድረጉ ይታወሳል። ከዚህ ቀደም ማለት ነው እንግዲህ የደሴ አጠቃላይ ስፔሻላይዝድ ሆስፒታል ወደ 10 ሚሊዮን ያክል ሰዎችን ያገለግል የነበረ ትልቅ ከ80 ዓመታት በላይ ያስቆጠረ ትልቅ ሆስፒታል ነው። እንግዲህ ይህ ሆስፒታል እዛው አካባቢ ላይ እንዳጋጣሚው ለዘገባው እንደዚያው አቅንተን ስለነበር በከፍተኛ ሁኔታ ወድሞ አይተነዋል። እንግዲህ የዚህ ሆስፒታል መውደም እንግዲህ በሙሉ አገልግሎት ያገኙ የነበሩ የህብረተሰብ ክፍሎችን ለከፍተኛ ችግር የዳረገ ነበር። እንግዲህ የቅዱስ ጳውሎስ ሆስፒታልም የደሴ አጠቃላይ ስፔሻላይዝድ ሆስፒታልን ባደረገለት የመልሶ ማደራጀት ግንባታ እንግዲህ አሁን ላይ መልሶ የማዋለድ የመለስተኛ ቀዶ ሕክምና አገልግሎትን መስጠትም ጀምሯል ተብሏል። እውነት ነው። ትልቅ ተስፋና ትልቅ ለውጥ ነው። የተጀመሩ እንቅስቃሴዎች በተለያዩ ተቋማት ሲደገፉ፣ በግለሰብ ደረጃ ሲደገፉ፣ በመንግስትም እንዲሁ ሲደገፉ በጣም ለውጥ ማምጣት እንደሚቻል ማሳያ ይሆናል ማለት ነው። እዚህ ጉዳይ ላይ ቆይታ እናደርጋለን። ተጨማሪ ሀሳብ እንዲያጋሩን እዚህ ስቱዲዮችን እንግዳ ጋብዘናል። የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ ዋና ፕሮቮስት ዶክተር ወንድማገኝ ገዛሀኝ ናቸው የዛሬ እንግዳችን። ዶክተር ጤና ይስጥልኝ። ጤና ይስጥልኝ። ጤናን ተመኝተን ነው የምንጀምረው፣ ጤና ዋና ነገር ስለሆነ ያው የጤና ጉዳይ እንግዲህ በቅድሚያ እንደው ለማንሳት ያክል የቅዱስ ጳውሎስ ሚሊኒየም ሕክምና ኮሌጅ እንግዲህ ጭፍራ ጤና ጣቢያን በአጭር ጊዜ መልሶ በመገንባት ረገድ ለአካባቢው ማህበረሰብ በተለይም አለኝታነቱን ከማላበስ አኳያ ያለው ፋይዳ ምንድን ነው? እነዚህ እንግዲህ በተለይ ሞቃታማና በረሃማ በሆኑት አካባቢዎች ላይ የጤና አገልግሎት ተደራሽነት ውስንነት እንዳለ ይታወቃል። ና ከጤና ጣቢያነት ጭራሽ አሁን ወደ ሆስፒታልነት በተሻለ ሁኔታ እናሳድገዋለን ብላችሁ ነው እየሰራችሁ ያላችሁት? በትክክል ያው እንደሚታወቀው በዚህ በነበረው ወረራ በተለይ ከሰብአዊነት በጣም በከፋ ሁኔታ አንድ ሰው ሊያደርግ የሚችለው እንግዲህ ጤናን ማሳጣት ነው። ከመገደልም ራሱ አንድ ነገር ነው፣ ግን ከዛ የባሰ ደግሞ በጣም ብዙ ሰዎችን አፌክት ሊያደርግ የሚችል በጣም በብዙ ርቀት የመጣንባቸውን እናቶች በቤት ውስጥ በመውለድ ጥረት ላይ እንዳይሞቱ፣ ህጻናት፣ ጨቅላ ህጻናት እንዳይሞቱ የተደረገውን ጥረት በሙሉ ወደ ዜሮ ለመመለስ የተደረገ ጥረት አይተናል። ያው ሁለቱም የተለያዩ ናቸው። የደሴ ስፔሻላይዝድ ሪፈራል ሆስፒታል በጣም ትልቅ፣ ቅድም እንዳላችሁት ከ10 ሚሊዮን በላይ ካችመንት ኤሪያ ያለው 500 ሺህ በላይ ታካሚዎችን የሚያክም የነበረ ተቋም። ጭፍራ ደግሞ በፕራይም ሄልት ሴንተርነት፣ አካባቢው ደግሞ በጣም እንዳላችሁት ሞቃታማ ብቻም ሳይሆን በጣም በርቀት ላይ ያለ በባለፉት 27 ዓመታት ደግሞ የተጎዳ ደግሞ ከዛ የባሰ አቬላብሊቲውም ሪሶርሱም በጣም ያነሰ የነበረውንም ተቋም ኦልሞስት ባዶ እንዳያችሁት አስቀርተውት ነበር። አሁን የጭፍራውን ለመናገር ያክል ያው እንደተባለው እንደ ሀገር እኛም ያለንን ሪሶርስ ሁሉም ያለውን ሼር ማድረግ ስላለበት
እድሉን ስናገኝ አንድ ያሰብነው ነገር ምንድነው? የነበረውን ብቻ ማድረግ ብቻ ሳይሆን ያቅማችንን ደሞ ጨምረን ከነበረው ማንድ ከፍ አድርገን ቢያንስ በኦፕሬሽን መውለድ ያለባቸው እናቶች ከጭፍራ ኦልሞስት 200 ኪሎ ሜትር ያህል በአምቡላንስ ተጓጉዘው ነበር የሚወልዱት እዛው ጭፍራ ሄልዝ ሴንተር ላይ። አሁን ደግሞ ክልሉም ጤና ቢሮ ጋር በመተባበር ይሄንን ካደረግን በኋላ ወደ ፕራይመሪ ሆስፒታልነት እንዲያድግ የሚል በሚል እየሰራን እንገኛለን። ሆፕፉሊ በሚቀጥሉት 10 ቀናት ውስጥ አገልግሎት መስጠት ይጀምራል ብለን አስባለን። ተጨማሪ ሌሎችም ጉዳቶች ስላሉ እነሱን ቀድሚያ መፍታት ስላለብን ነው። የደሴውም እንደዛው ያው እንዳላችሁት ኢሚዲየትሊ ነበር የሄድነው። በጣም ያሳዝን ነበር መጀመሪያ እንደሄድን እንደቀድም እንደተባለው በጣም ከፍተኛ ጉዳት ነው የደረሰበት። ለማህበረሰቡ ከፍተኛ የሆነ ጉዳት ነው የሚሆነው እና ኦልሞስት በሳምንት ውስጥ የበሴስ ማዋለድ ኢመርጀንሲ ሰርጀሪዎችን መስራት ኦልሞስት ሁሉንም ከዛ በፊት የነበሩ ይሰጣቸው የነበሩ ሰርቪሶችን መመለስ፣ ከዛ ባለፈ ደግሞ ኦክሲጅን ፕላንት ሁለት ነበራቸው፣ አንደኛውን ዘርፈውታል፣ አንደኛውን ደግሞ ኦልሞስት አበለሻሽተውት ነበር የሄዱት። ባለሙያዎችን በመላክ በመጠገን እዛ ኦክሲጅን ማምረት እንዲችል ማድረግ ችለናል። ያው ይሄ ፌዝ 1 ነው። እንደገና ፌዝ 2 ደግሞ ይኖራል አሁን ከሚቀጥለው ሳምንት ጀምሮ። ያ ምንድነው ቀድም እንዳላችሁት እኛ እንዳገር ከዚህ በኋላ የነበረንን ይዘን ያለቀሰን መኖር ሳይሆን ከዚህም ከፍ አድርገን ከነበረው ሲሰጣቸው ከነበረው ሰርቪሶች ደሴን የሚያክል ትልቅ ሆስፒታል ያልነበራቸውን ሰርቪሶች 1-4-5 ጨምረን በሚቀጥሉት ወራት የተሻለ እናረጋለን ብለን እናምናለን። በጣም ደስ የሚል ነገር ነው እየሰማን ያለ ነው። ተስፋ ሰጪም ጭምር ነው። ጤና ዋና ነገር ነው ብለን አንስተናል። እነዚህ መሰረተ ልማቶች ማህበረሰቡ የሚገለገልባቸው ናቸው። ማህበረሰባችን ደግሞ የተለያየ የኑሮ ደረጃ ላይ ያለ ነው። በተለይ ገጠር አካባቢ፣ ጭፍራ አካባቢ ያለው ማህበረሰብ ታሳቢ ባደረገ መልኩ እየተገነባ ነው ያለው እና ዋናው ነገር ወደ ነበረበት ሳይሆን ከነበረበትም በጣም ተሻሽሎ ነው እየተገነባ የሚገኘው። ይህ ማለት ምንድነው? ለሌላውም ተስፋ ነው፣ ለሌሎች አካባቢዎችም ጭምር ብዙ ነገር ለአንድ አካል ሲተው ስኬታማነቱ ብዙ ጊዜ ጥያቄ ውስጥ ይወድቃል። ሁላችንም እንደ አቅማችን መከፋፈል ከቻለን፣ ልክ በተረታችንም እንደምንለው 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ ነው እንደሚባለው፣ ተከፋፍለን መስራት ስንችል ስራውም ቀላል ይሆናል፣ ስኬታማም ይሆናል እና የቅዱስ ጳውሎስ ሆስፒታልም ትልቅ ማሳያ ነው ብለን እንወስዳለን። በዚህ ደረጃ ምናልባት አሁን ከጤና ጣቢያነት የጭፍራን ወደ መጀመሪያ ደረጃ ሆስፒታልነት እንዲያድግ ተደርጎ ነው እየተሰራ ያለው። ምናልባትም እርስዎ እንደጠቀሱልን እንግዲህ በቀጣይ 10 ቀናት ውስጥ ሙሉ በሙሉ ይጠናቀቃል የሚል ተስፋ አለ። ይህንን ስናነሳ አካባቢው ላይ ያለውን በተለይ ተደራሽነት ከማረጋገጥ አንጻር የሚኖረው ፋይዳ ምን ይመስላል? ያው ቀድምም እንዳነሳሁት እኛ አፋር ውስጥ ሄደን ያየነው ነገር ሄልዝ ሴክተሩ ራሱ ድጋፍም የሚያስፈልገው የነበረ ቀድሞ ከዚህ ጉዳት በፊት የነበረ ምናልባትም ይሄ መነሻ ይሆናል እንጂ ካለበት የክልሉ ስፋት አንጻር ህዝቡም ከሚኖርበት የአኗኗር ዘይቤ አንጻር በየቦታው ያሉ ሄልዝ ፋሲሊቲዎች በእንደዚህ አይነት መልኩ ከፍ ማለት እንዳለባቸው እንረዳለን። አጋጣሚ ሆኖ እኛም ስንሄድ እዛም የአይዲፒ ሳይት ላይ የነበሩ ከጭፍራ ተፈናቅለው አንድ ቦታ ላይ የነበሩ ሰዎችንም አይተን ነበር። በጣም ያሳዝናል። እነዚህ ሰዎች እንግዲህ ለጥቅት አነስተኛ ኦፕሬሽን ይሁን እናት እንግዲህ ስትወልድ ሁል ጊዜ ያው ሙሉ ለሙሉ የተሳካ አይሆንም፣ ችግር ያጋጥማል። ለዛ ደግሞ መፍትሄ እንኳን መስጠት በማይቻልበት ሁኔታ በጣም ረጅም ርቀት አምቡላንስ ተጠቅመው ላይገኙም ይችላል። አንዳንዴ መንገድም ላይ የሚያጋጥም ነገር አለ። ርቀቱም ከመሆኑ የተነሳ ደግሞ እዛም ደርሰውም እንግልቱም ያው ያን ያክል የሚሆነው ያንን መፍታት መቻል ራሱ በጣም ትልቅ አስተዋጽኦ ነው ብለን እናምናለን። እንግዲህ እኛ ይህንን ለማድረግ ስንነሳ ሌሎቹም ደግሞ በጣም በሚገርም ሁኔታ አዲስ አበባም ያሉ ሆስፒታሎች፣ የፌደራል ሆስፒታሎችም ብዙ ቦታ ላይ ይህን ተመሳሳይ ነገር እያደረጉ ስለሆነ ሆፕፉሊ የአንድ ላይ ኢፌክቱ የሁሉም አንድ ላይ ኩሙሌቲቭ ኢፌክቱ የተሻለ ሄልዝ ሴክተር በእነዚህ በተጎዱ አካባቢዎች ይኖራል የሚል እምነት አለኝ።
እንደው ቀደም ሲል ሲያነሱት ነበር ደሴ ሆስፒታልም ላይ ያደረጋችኋቸው አሉት እንደጋፍና በተለይ አዳዲስ አገልግሎትን ማስጀመር መቅድ እንዳላችሁ ሰምተናል። እዛ አካባቢ የማይሰጡ ለምሳሌ ከኩላሊት ጋር ተያይዞ የኩላሊት ጥበት ይጀምራል የሚባሉ ነገሮችን እየሰማሁኝ ስለነበር ምን ምን አዳዲስ አገልግሎቶችን ለማስጀመር አስባችኋል? እንደው እዚሁ ላይ አክላችሁ ዲያስፖራው ማህበረሰብ ወደ ኢትዮጵያ መጥቷልና እንግዲህ በሚኖርበት ሀገር ላይ ያለው እውቀት ልምድ ክህሎት አለ። ስለዚህ በጤናው ዘርፍ ላይ ምን አስተዋጽኦ ማበርከት ይችላል? በዚሁ ረገድ ያው የህክምና ሴክተር እንግዲህ ከፍተኛ ወጪን ከፍተኛ እውቀትና ሙያን የሚጠይቅ ከመሆኑ አንፃር ምን አስተዋጽኦ ሊያበረክት ይችላል? እነዚህን ጉዳዮች ቢያነሱልን። በጣም ጥሩ። እንግዲህ ደሴ ላይ ቀደም ከጭፍራው ትንሽ የሚለየው ደሴ በጣም ከፍተኛ ቁጥር ያለው ባለሙያ አለ፣ ኮሚትድ የሆነ ማገልገል የሚፈልግ መርዳት የሚፈልግ። እኛም ተመልሰን መጀመሪያ አካባቢ የነበረው ያው ትንሽ ከበድ ይላል ኢንቫይሮንመንቱ፣ በዛ ሁኔታ ሙሉ ለሙሉ ስራ መጀመር ከባድ ስለነበረ ባለሙያዎችን ወደ 30 የሚጠጉ ባለሙያዎችን ልከን ነው ስራ ያስጀመር ነው። ሪሶርስም ይዘን ሄደን ግን ወዲያውኑ በመመለስ አገልግሎቶችን ራሳቸው በመውሰድ ያው የነበረውን ማጆሪቲ ሰርቪስ እንዲሰጥ ሆኗል። ያንን ስንል አቅሙ በተገደበ መልኩ፣ ምክንያቱም 80 ዓመት በላይ የቆየ ሆስፒታል እንግዲህ በብዙ አመታት ያከበተውን ንብረት በአንድ ጊዜ መመለስ በጣም አስቸጋሪና ከባድ ነው የሚያደርገው። እኛ አሁን ምንድነው እንደ አዲስ ስትራቴጂ ያዝነው፣ እነዚህን ሰርቪሶች ካስጀመርን በኋላ በሁለተኛው ፌዝ እንዳልኳቸው አዳዲስ ሰርቪሶችን እንጀምራለን። አንደኛው እንግዲህ ደሴ ብቻ ሳይሆን ኦልሞስት በዚህ ወሎ አካባቢ ኦልሞስት በሙሉ ዲያሊሲስ ሰርቪስ የለም። ስለዚህ አትሊስት የአኪዩት ኪድኒ ኢንጁሪ ወይም ደግሞ ቶሎ እንኳን ዲያሊሲስ አግኝተው በ3-4 ሴሽን መመለስ የሚችሉ ታካሚዎችን ሊያገለግል የሚችል በትንሽም አቅም ቢሆን ዲያሊሲስ ሰርቪስ እንዲጀምሩ ለማድረግ አስበናል። ከዛ በተጨማሪ ደግሞ የአንጀት ቁስለት ወይም መድማት በሚያጋጥም ጊዜ ምርመራም በዛውም ሕክምና መስጠት የሚያስችል የኢንዶስኮፒ ሰርቪስ፣ የኢጂ ሰርቪስ እናም ተጨማሪ ደግሞ ከፓርትነሮቻችን ጋር ከእኛም ጋር አብረው ከሚሰሩ ፓርትነሮች ጋር በመነጋገር የኦክሲጅን ፕላንት ካፓሲቲያቸውን ደብል ማድረግ አስበናል። ይህ እንግዲህ ሁለተኛው ፌዝ ላይ ነው የሚሆነው። ቅድም እንዳላችሁት ደግሞ የዳያስፖራ ኮሚኒቲ በብዙ መልኩ ለማገዝ እየሞከረ ነው እናውቃለን። ግን ምናልባት እኔ እንደ ምመክረው ለማህበረሰቡ ለዳያስፖራው ብቻ ሳይሆን እዚህም ላለው ማህበረሰብ ከሆስፒታሉ አስተዳዳሪዎች በላይ የሆስፒታሉን ችግር የሚረዳለ ሰው ብዬ አላምንም። ስለዚህ ዳይሬክትሊ ከሆስፒታሉ ኃላፊዎች ጋር በመነጋገር የቸገራቸው ነገር ላይ ኢንቨስት ቢያደርጉ ቢደግፉ፣ ምክንያቱም ያላቸውን ነገር ደጋግሞ መግዛት ወይም ማገዝ አንዳንድ ጊዜ ከጥቅሙም ብዙም መርዳቱ እስካልቀረ ድረስ በትክክል ጥቅም ላይ መዋል ስላለበት የሆስፒታሉን አስተዳዳሪዎች ቀጥታ በማግኘት መደገፍ የሚቻል መሆኑን ለማሳወቅ እፈልጋለሁ እና ሆስፒታሉ የሚፈልገው ነገር ላይ ኢንቨስት ቢደረግ ጥሩ ነው ብዬ አምናለሁ። ሌላው እናንተ በአማራም አፋር ክልሎችም በተለይ በጤና ተቋማት ላይ የደረሰውን ውድመት የማየት እድሉ ነበራችሁና የችግሩን ጥልቀት በደንብ ትረዱታላችሁ ብለን እናስባለን። ከዚህ አንጻር እንደ አንድ ተቋም ቅዱስ ጳውሎስ የጀመረው ነገር አለ። ነገር ግን በአንድ ተቋም ብቻ መወሰን ያለበት ጉዳይም አይደለም፣ ከችግሩ ስፋትና ጥልቀት አንጻር ማለት ነው። ከዚህ አንጻር ምን አይነት ርብርብ ሊደረግ ይገባል? እንደ መልእክትም የሚያስተላልፉት ነገር ካለ እንቀበል። አዲስ አበባ ላይ የተጀመሩ ነገሮች እንዳሉ ሆኖ መቼ እንዳላችሁ ግን ሌሎች ክልሎችስ? ምክንያቱም ከዚህ ከወረራ ነጻ የሆኑ ክልሎች ላይ ያሉ ሆስፒታሎች አሉና የአቅማቸውን አስተዋጽኦ በማበርከት ረገድ። በጣም በጣም ጥሩ ጥያቄ ነው። ምክንያቱም ለምሳሌ ያው ቅድም ደግሜ ላንሳው፣ ተቋማቱ ሲወድሙ በአንድ ቀን የተገነቡ ተቋማት አይደሉ። ይህ ማለት አዲስ ተቋማት አይደሉ፣ ኤግዚስት ያደረጉ ረጅም ዘመን ያገለገሉ የተለያዩ ሰርቪሶችን ሲሰጡ የነበሩ የራሳቸው ታሪክ ያላቸው ተቋማት ናቸው። እነዚህ ተቋማት በአንድ ቀን አልተገነቡም ስንል የሄልዝ ሪሶርስን የሂውማን ሪሶርስ ብቻም ሳይሆን ኢኩፕመንቶችን አንድ ላይ ማጠራቀሙ መግዛቱ ራሱ በጣም ሪሶርስ ሊሚትድ ሀገር ስለሆነ በጣም ረጅም ዓመት ነው የሚፈጀው። ያንን ለማምጣት በአንድ ወር በሁለት ወር ፈጽሞ ሙሉ ለሙሉ አሁን እኛ እንደ ቅዱስ ጳውሎስ ግማሹን ዘግተን ራሱ ብናደርግ የሚፈታ አይደለም። ስለዚህ እኛ እንደ ድል ሆኖ በጣም ሰፊ ሀገር ነን። ብዙ ቦታዎች ላይ ያሉ ሆስፒታሎች አሉን፣ ብዙ ክልሎች ላይ። እንደ ድል ሆኖ ጤና ሚኒስቴርና አዲስ አበባ ጤና ቢሮ በመተባበር በፍጥነት ወዲያውኑ ሪአክት በማድረግ ብዙዎቹን ሆስፒታሎች ትዊኒንግ በሚል ስያሜ ወይም ማች በማድረግ የፓርትነርሺፕ ፈጥረውልናል። በዛ ምክንያት ነው እኛም
ደሴም ጭፍራ መሄድ ነው። ሴም ወይ ሌሎችም ሆስፒታሎች እንደዚሁ ፓርትነር እየተደረጉ አሉ አቃለሁ። የዩኒቨርሲቲ ሆስፒታሎች በተለይ እነሱ ደግሞ በፍጥነት እንግዲህ ችግሩ በጣም የከፋ ስለሆነ አንዳንድ ቦታዎች ላይ 6 ወርም ድረስ ተዘግተው ባለማን ታካሚዎች መድኃኒት ማያገኙበት ምርመራ ማያገኙበት ህክምና ማያገኙበት ሁኔታ ነበርና ይሄ ደግሞ የራሱ የሆነ ሄልዝ ኢምፓክት አለው እያንዳንዱ ኢንዲቪጁዋል ላይ ማናቀው ገና ደግሞ በጥናት ስፋቱ የሚረጋገጡላ በጣም ሰፊ የሆነ ኢምፓክት አለው። ስለዚህ ሳንዘገይ የተሰጡንን በፓርትነርሺፕ የተሰጡንን ትዊን የተደረግነባቸውን ሄልዝ ፋሲሊቲዎች ያለንን እንግዲህ ካለው ላይ ነው ሰው የሚረዳው በመቀነስ አሁን እኛ የኦፕሬሽን ክፍሎቻችንን ቀንሰናል። ይህን ስናደርግ አዲስ በመምጣት አይደለም፣ ምክንያቱም አንዳንድ ጊዜ ያለንን ሰርቪስ በፍጥነትም ማሻሻል እንችላለን እኛ ካለንበትም ቦታ አንጻር ከአክሰሰቢሊቲም አንጻር ፕላስ ደግሞ ኳሊቲም ላይ በመስራት የተለያዩ ፕሮጀክቶችን ኢምፕሊመንት በማድረግ ያሉንን የኦአር ቁጥሮች እስከ 25% ድረስ በመቀነስ 100% እያለንም ስንሰራው የነበረውን ስራ መስራት እንችላለን። ሴም ዌይ እንደዛ አድርገን ነው ሌሎቹንም ማቋቋም የምንችለው እንጂ በመግዛትም ምንም በሚለው ብቻ ሊያስኬድ አይችልም። ስለዚህ ገንዘብ እየጠበቅን የተለየ ድጋፍ እየጠበቅን ገና ለማቋቋም እናስብ ከሆነ በጣም ከባድ ነው የሚያደርገው። ሌላኛው እኛ ጭፍራ ላይ አሁን እያደረግን ያለ ነው በጣም የተለየ አንድ ነገር መናገር ስለፈለኩ ነው። የጭፍራውን ስናቋቁም እንደ ተቋም ቅዱስ ጳውሎስ የራሱን ድጋፍ ያደርጋል፣ ግን ዋናውን ድጋፍ እንዲያደርጉ እድል የፈጠር ነው ለባለሙያዎቻችን ነው። ለምሳሌ የማህፀንና ጽንስ ህክምና ባለሙያዎቻችን ዲፓርትመንቱ ብቻ ወደ 1.3 ሚሊዮን ብር አሰባስቧል። ያንን ተጠቅመው የጭፍራ አሁን ወደ ሆስፒታል እናሳድጋለን ስንል የዋር እቃዎቹን ገዝተዋል። እንግዲህ እነዚህ ጤና ባለሙያዎች ናቸው። ስለዚህ ሪሶርሳቸው በግላቸው ጥረት እና ያው ኦፍ ኮርስ ቅዱስ ጳውሎስ ደግሞ ያው ግዴታ ሙሉ መሆን ስላለበት የተጓደሉ ነገሮችን ይጨምራል፣ አዳዲስም ሌሎች ተጨማሪዎችን ነገር ያረጋል። ግን ባለሙያዎቻችን ራሱ በፈጠሩት እንቅስቃሴ ይህንን ማድረግ ከቻልን ያለንን ሪሶርስ እጃችን ላይ ብቻ ካለው በተጨማሪ ባለሙያዎቻችንም አሉና እነሱንም መጠቀም እንደ አንድ ኦፕሽን ተቋማቱ ቢጠቀሙ በጣም ጥሩ ነው ብዬ አምናለሁ። መልካም እናመሰግናለን። የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ ዋና ፕሮቮስት ዶክተር ወንድማገኝ ገዛኝ እዚህ ስቱዲዮ በማለዳ መጥተው ሰፋ ያለ ማብራሪያ ስለሰጡን ከልብ አድርገን እናመሰግናለን። ጤና ይስጥልን።